ሃይ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ ደግሞ በዚህ ቪዲዮ እንደገና ተገናኝተናል። በዚህ ቪዲዮ የምናየው ዛሬ ቶኪንግ አባውት ታይም ነው። ስንት ሰዓት እንደሆነ ሰዎች ከጠየቁን ለነሱ ምላሽ ስንሰጥ እንዴት ቀለል ባለ እንግሊዝኛ እንመልሳለን የሚለውን ዛሬ በዚህ ቪዲዮ አጠር አድርገን እናያለን። ቀጥታ ወደ ዛሬው ትምህርታችን እንገባለን። ቶኪንግ አባውት ታይም ስንት ሰዓት እንደሆነ ስንናገር መጀመሪያ እንዴት መጠየቅ እንዳለብን ስንት ሰዓት እንደሆነ እንዴት እንጠይቃለን የሚለውን ካየን በኋላ ወደ ምላሾቹ እንገባለን። ፎር አስኪንግ ታይም ሰዓት ስንጠይቅ ሁሉም ሰው የሚጠቀመው አንድ እንግሊዝኛ አረፍተ ነገር አለ። ስንት ሰዓት ነው? እሱ በእንግሊዝኛ what time is it። ስለዚህ what time is it ብላችሁ ሰዓት መጠየቅ ትችላላችሁ። ደግሞ ሰው ከጠየቃችሁ እንዴት ምላሽ እንሰጣለን የሚለውን በብዙ መልክ ቀጥለን እናያለን። ቀጥታ ወደዛ እንሂድ። ስንት ሰዓት እንደሆነ ስንናገር እዚህ ጋር ከ8 ሰዓት ጋር አገናኝተን የተወሰኑ አረፍተ ነገሮች እናያለን። it's almost 8 o'clock 8 ሰዓት ሊሆን ነው። it's about 8 o'clock 8 ሰዓት ገዳማ ነው። ከ8 ሰዓት ጋር አገናኝተን እያወራን ነው። ሌላም አለ ሌላ አገላለጽ እነዚህ ማለት ትችላላችሁ። it's around 8 o'clock 8 ሰዓት አካባቢ ነው። 8 ሰዓት አካባቢ ነው። it's nearly 8 o'clock 8 ሰዓት ተቃርቧል። እዚህ ጋር በመጀመሪያው ላይ አራውንድ ብለን ተጠቅመን 8 ሰዓት አካባቢ ነው ብለናል። አራውንድ ቦታ ላይ ደግሞ ኒርሊ የሚለውን ስናስገባ 8 ሰዓት ተቃርቧል የሚለውን ትርጉም ይሰጣል። ስለዚህ ሰዓታችሁን ያያችሁ እንደዚህ መግለጽ ትችላላችሁ። ደግሞ it is 8 o'clock sharp 8 ሰዓት ሻርፕ ልክ 00 ላይ ከሆነ ልክ 8 ሰዓት ነው ለማለት it's 8 o'clock sharp ልክ 8 ሰዓት ነው። ሌላ ማገላለጽ አለ። በተለያየ መንገድ መግለጽ እንችላለን። በዚህኛው ደግሞ በሌላ አገላለጽ እንገልጽ ከ5 ሰዓት ጋር አገናኝተን እንየው። ከ5 ሰዓት ጋር አገናኝተን እንዴት ለየት ባለ መልኩ እንገልጻለን የሚለው እናያለን። it's 5:15 5 ሰዓት ከሩብ ነው። it's quarter after 5 5 ሰዓት ከሩብ ነው። ይሄ ከ5 ሰዓት ከሩብ ነው የሚለውን በተለያየ መንገድ ስንገልጽ ሌላም ሶስተኛ አገላለጽ አለ። 5 ሰዓት ከሩብ እንደሆነ ለመግለጽ it's quarter past 5 5 ሰዓት ከሩብ ነው። ይሄ ማለት 5 ሰዓት ከሩብ 5 ሰዓት ፖይንት 15 ደቂቃ 5 ሰዓት ሆኖ 15 ደቂቃ ሲያልፍ it's 5:30 5 ተኩል ነው። 5 ተኩል ከሆነ it's 5:30 ማለት ትችላላችሁ በቀላሉ። 5 ከ30 ሲሆን it's 5:30። ሌላም ደግሞ it's 5:45 ለ6 ሩብ ጉዳይ ነው። ያው 5:45 ሲሆን በብዛት ወደ 6 አጠጋግተን ከ6 ጋር አገናኝተን ነው በብዛት የምናወራውና ለ6 ሩብ ጉዳይ ነው ለማለት it's 5:45 ማለት ትችላላችሁ። ደግሞ it's 5 to 5 ለ5 ጉዳይ it's 5 to 5 ለ5 ጉዳይ ነው። ስለዚህ ቀላል ነው። ቁጥሮችን በማገናኘት አገናኝ ቃላቶችን በመሃላቸው ስናስገባ ቀለል ባለ መልኩ በቀላሉ መግለጽ እንችላለን። ስለዚህ በብዙ አማራጮች ስላሉ ስንት ሰዓት እንደሆነ መንገር አይከብዳችሁም ብዬ አስባለሁ። it's quarter to 5 ሩብ ጉዳይ ለ5 it's quarter to 5 ሲሆን ማለት ነው። ስለዚህ ከነዚህ በሚመቻችሁ በአንዱ መግለጽ ትችላላችሁ። it's time to like subscribe share this video። አሁን ደግሞ ይህን ቪዲዮ ሼር፣ ሳብስክራይብ፣ ላይክ የምታደርጉበት
ሳ